እንዴት አረፈዳችሁ ውድ ተመልካቾች? NBC ጤና ጀምሯል። አዘጋጆቹ እኔ ዶክተር አበባ ይሽጠላ የውስደዌ ስፔሻሊስት ሐኪምና እንዲሁም ዶክተር ይሁን ያየለ የስነ ምግብና ኒውትሪሽን ረዳት ፕሮፌሰር ከአዲስ እንግዳ ጋር መተናል። እንግዳችን ዶክተር ዮሴፍ ይባላል። ዶክተር ዮሴፍ በወሊሶ አጠቃላይ ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም ሲሆን ዛሬ ቅድመ እርግዝና በእርግዝና ወቅት ለሚደረግ መደረግ ስላለበት ክትትል እያነሳን እናረፋፍዳለን። አብራችሁን ቆዩ። እንዴት አረፈዳችሁ እንግዳችን ዶክተርና ዶክተር ይሁን? እግዚአብሔር ይመስገን። እንዴት አረፈድሽ? እግዚአብሔር ይመስገን። እንግዲህ ዛሬ ለማስተዋወቅ እንደሞከርኩት ከእርግዝና ጋር በተያያዘ ነው የምናነሳው የተወሰኑ ሐሳቦችን። ቅድመ እርግዝና ምን መደረግ አለበት፣ ቅድመ ወሊድ ምን መደረግ አለበት የሚሉትን ሐሳቦች ከሙያ አንጻር የተወሰነ ታነሳልናለህ። ዶክተር ደግሞ በሱ አንጻር ያሉትን የተወሰኑ ሐሳቦችን እናነሳለን። በመጀመሪያ የቅድመ ወሊድ ክትትል የሚባለው ዴፊኒሽኑ አንድ እናት አንድ እርጉዝ እናት በታወቀ የጤና ተቋም ሄዳ ለእናት ለራሷና ለልጇ ሲባል የሚደረግ በሳይንስ የተደገፈ ክትትል ነው። ሶ አንድ ቅድመ ወሊድ ክትትል ለማስባል አንድ እናት የታወቀ የጤና ተቋም ጋር ሄዳ ክትትል ማድረግ አለባት። መቼን ጀምር የሚባለው ጥያቄ በአዲሱ በእኛ ለምሳሌ በአገራችን አዶፕት ባረገችው በቅርብ አዶፕት ባረገችው የጋይድላይን መሰረት አንድ እናት እርግዝናዎችን ሶስት እኩል ቦታዎችን ከፍላቸዋለን። በመጀመሪያው ክፍለ እርግዝና ወይም ፈርስት ትራይሚስተር በሚባለው ጊዜ ቢቻል እስከ 13 ሳምንት ባለው ውስጥ የመጀመሪያ ክትትሏን መጀመር አለባት። በአጠቃላይ 8 ክትትሎችን ማድረግ አለባት ተብሎ ይታሰባል። ካልተቻለ ግን አትሊስት አንድ እንኳን ተብሎ ይታሰባል። ስለዚህ ይሄን ይመስላል። ጥሩ ዶክተር፣ ባለፈው ያነሳን ነበር ይሄ ከኒውራል ቲዩብ ዲፌክት ጋር በተያያዘ ከሚመጡ ችግሮች አንዱ ነው፣ ጽንሱ ላይ ከሚመጡ ችግሮች ከዚህ ጋር በተያያዘ እና እንደ ዋና ምክንያት ኦልሞስት ከ70% አካባቢ እንደ ምክንያት የሚቆጠረው የፎሊት ዴፊሽንት እጥረት ነው ብለናል አይደል? የቫይታሚን እጥረት ነው ብለናል። ስለዚህ እንግዲህ በዚህ መሰረት እርግዝናውን ቀደም ብላ ሁሉ እንድትጀምር ይመከራል ይመስለኛል። አዎ፣ ቢቻል ቅድመ እርግዝና ክትትል የሚባል ወይም ፕሪኮንሰፕሽናል ኬር የሚባለው ጀምረን ክትትል ማድረግ አለባት ተብሎ ይታሰባል። ይህ አንቺ እንዳልሽው የተለያዩ ስፔሻሊ በመጀመሪያዎቹ 6-7 ሳምንት ውስጥ አንድ እናት እርጉዝ መሆኗን ሳታቅ በፊት ለሚከሰቱ ወደ ልጅ ላይ ለሚፈጠሩ ችግሮች ቀድመን እንድንደርስ ስለሚረዳን አስቀድመን ክትትል በመጀመር መውሰድ ያለብንን መድኃኒቶች በመውሰድ እነዛን ወደ ልጅ የሚሆኑ የአፈጣጠር ችግሮች አብዛኛዎቹን የአፈጣጠር ችግሮች ማስቀረት እንችላለን። ጥሩ። እሺ ዶክተር፣ ስለዚህ ክትትሉ ከእርግዝና በፊት ከመከሰቱ በፊት እንድትጀምር እናትን እንመክራለን አይደለም? አሁን እንግዲህ የምናነሳው ነገሮች ይሄ በሜዲካል ተርሙ ትራይሚስተር እያለን የምንከፋፍለው ፈርስት ትራይሚስተር፣ ሰከንድ፣ ሰርድ እያ የመጀመሪያው ክፍለ እርግዝና ወይም የእርግዝና እርከን፣ ሁለተኛ፣ ሶስት እያልን እንከፋፍለዋለን። እና ይሄንን ለተመልካቾች ግልጽ እንዲሆንላቸው ምን ማለት ነው የመጀመሪያ፣ ሁለተኛ፣ ሶስተኛ የሚለውን ከዛን ጀምርና ውስጥ ያሉትን እናነሳለን። እሺ። የመጀመሪያው ክፍለ እርግዝና ወይም የመጀመሪያው የእርግዝና እርከን የሚባለው እርግዝና ከተፈጠረ እስከ 14ኛው ሳምንት የመጀመሪያውን 14 ሳምንት፣ ያው እርግዝና በወር ሳይሆን የሚቆጠረው በሕክምናው በሳምንታት ነው። ስለዚህ በመጀመሪያዎቹ 14 ሳምንታት የመጀመሪያውን ክፍለ እርግዝና እንለዋለን። ቀጣዩን 14 ሳምንታት እስከ 28 ሳምንት ያለውን ሁለተኛው እርከን ወይም ደግሞ ሁለተኛው ክፍለ እርግዝና፣ ከዛ በኋላ ያለውን ደግሞ እስከ 42 ሳምንት ያለውን ደግሞ ሶስተኛው እርከን ወይም ደግሞ ሶስተኛው ክፍለ እርግዝና ብለን መከፋፈል እንችላለን። እነዚህን የምንከፋፍልበት ምክንያቶቻችን በዛ ወቅት የሚመጡ ከዛ ወቅት ጋር ተያይዘው ለህክምናውም ሊሆን ይችላል እናትየው ላይም ለሚመጡ ችግሮችም ልጅየው ላይም ለሚመጡ ችግሮችም የተለያዩ በመሆናቸው እነዛን ከፋፍለን እናያቸዋለን ማለት ነው። ጥሩ። አሁን ቢያንስ አሁን በአዲሱ ጋይድላይን መሰረት ወደ 8 አካባቢ ጊዜ አንዲት እናት
መሄድ አለበት እርግዝናዋን ካወቀች በኋላ ወደ ጤና ተቋም ብለህናል አይደል? እነዚህ መቼ መቼ ነው? ለምሳሌ አንዳንዴ ምን ይፈጠራል መሰለህ? በማንኛውም ጊዜ ሄዶ ቼክ መደረግ፣ በማንኛውም ጊዜ ሄዶ መታየት ወይም ኢዩን ብሎ አልትራሳውንድ መጠየቅ ወይም ደግሞ ምርመራ ማድረግ ምናምን ነገር። ሶ እንደዚህ ዝም ብሎ የሆነ በተሰማህ ቁጥር ምናምን መሄድ ነው ወይስ እኚህ 8 ጊዜዎች አንድ እናት አንድ እርጉዝ እናት ክትትል ለማድረግ 8 ጊዜ ትሄዳለች ያልካቸው 8 ጊዜዎች የተቀመጡ ግዚያቶች አሉ? አዎ ልክ ነሽ። ይሄ ያብዛኛው እና ጥያቄ ነውና በጋይር ላይኑ መሰረት የተቀመጡ ስፔሲፊክ የሆኑ ግዚያት አሉ። ዳይሬክት ቀናትም አይደረጉም፣ ምክንያቱም ጊቭ ኦር ቴክ የሆኑ የተወሰኑ ሳምንታትም መስጠት እንችላለን። ነገር ግን በመጀመሪያው ክፍለ እርግዝና ወይም በመጀመሪያው ትራይሚስተር እስከ 12 ሳምንት ባለው ጊዜ ውስጥ አትሊስት አንድ ጊዜ ይመከራል። በዛ ጊዜ የታየች እናት ከ8 ሳምንት በኋላ ትቀጠርና በ20 ሳምንት አካባቢ አንዴ ትታያለች። ከሌላ ከ6 ሳምንት በኋላ ትቀጠርና በ26 ሳምንት ትታያለች። ስለዚህ በአንደኛውና በሁለተኛው ክፍለ እርግዝና 3 ጊዜ ኮንታክት ይኖራታል ማለት ነው ከህክምና ጋር። በሚቀጥለው በመጨረሻው ክፍለ እርግዝና ወይም የ3ኛው እርከኑ ጊዜ ደግሞ የቀሩትን 5 ኮንታክቶቿን በዛ ጊዜ ታረጋለች ማለት ነው። ያም ከ30 ሳምንት የመጀመሪያ በ34 በ36 በ38 እና በ40 ያለ በ40 ሳምንት ያብዛኛው እናት ኤክስፔክትድ ዴት ኦፍ ዴሊቨሪ የሚባለው ስለሆነ ምትወልድበት ቀን ነው ተብሎ ካልኩሌት ተደርጎ የሚሰራው በዛ ነው። ኢቭን ዞ አብዛኞቹ እናቶች በዛ ጊዜ ባይወልዱም ያ ቀን ግን እንደ ምትወልድበት ቀን ተደርጎ ስለሚታሰብ እስከ 40 ሳምንቷ ድረስ 8 ጊዜ ታያለች ማለት ነው። ከዛ በኋላ ግን እንዳስፈላጊነቱ አልትራሳውንድ እና የተለያዩ ምርመራዎችን እንዲሁም የህክምና ተቋማትን ቪዚት ማድረግ ትችላለች። ይሄ እንግዲህ ቢያንስ ነው አይደለ ዶክተር? ይሄ ቢያንስ ነው። ቢያንስ ነው ኖርማል የሆነው ምንም ችግር የሌለበት የእርግዝና አይነት ነው። ልክ ነው። እንደ ያለባቸው ችግር ከዛም ሊበልጥ ይችላል ከስምንት ጊዜ። አዎ እነዚህ ሎ ሪስክ በተርሙ መሰረት ሎ ሪስክ ከሚባሉ እናቶች እርጉዝ እናቶች ጋር ተያይዞ የሚደረግ የክትትል ነው፣ የህክምና ክትትል። ምንም አይነት ችግር እርግዝናው ላይ ካልታየ በዚህ መልክ ነው የሚቀጥለው። እርግዝናው ላይ ግን ተጓዳኝ በሽታዎች ካሉ ለምሳሌ ስኳር፣ ግፊት፣ ተላላፊ በሽታዎች፣ ከእናት ወደ ልጅ ሊተላለፉ የሚችሉ በሽታዎች፣ እነዚህ የሾተላይ እነዚህ የመሳሰሉ ችግሮች በሚኖሩበት ጊዜ ግን እናት ወደ ህክምና ተቋም ሄዳ ከሐኪሟ ጋር የምትገናኝባቸውን ጊዜያቶች መጨመር ይኖርብናል ማለት ነው። ምክንያቱም ለእናትየውም ሲባል ለልጅየውም ሲባል። ጥሩ ዶክተር። ዶክተር ወደ አንተ ጋር ልምጣ። ዝም አልከን ልደረብ ጨምሮ ሀሳብ የለም መሰለኝ። አለ ይኖራል የእናት ጉዳይ አይደል? አዎ ለዛ እኮ ነው ዝም አልከን ያልኩት። ከማንኛውም ሀሳብ በተለየ ዶክተር እናት ጉዳይ ላይ በደንብ ነው የሚያነሳው ሀሳቦችን። ከምን ጋር ላይ አያይዘው ፈለግኩ መሰለ፣ አሁን ዶክተር እንደሚነግረን አንደኛ ከእርግዝና በፊት ክትትል ቢጀመር ጥሩ ነው። ሁለተኛ ደግሞ እንደ እርግዝናው ከተከሰተ በኋላ እንኳን ቢሆን በመጀመሪያዎቹ 3 ወራት ውስጥ ክትትል ቢጀመር ጥሩ ነው ይለናል። እኛ ጋር ደግሞ አብዛኛው እርግዝና አይታወቅም፣ ፕላንድ አይደለም። አብዛኛው እርግዝና እርጉዝ መሆኗን እስከሆነ ጊዜ ድረስ ላታቅ ትችላለች። አንደኛ። ሁለተኛ ካወቀች በኋላ ራሱ ባህላችን የተወሰነ ያንን ለማጋለጥ ግልጽ ነገሩን ግልጽ አውጥቶ የመውጣት ነፍሰ ጡር ነኝ እርጉዝ ነኝ አርግዣለሁ ለማለት እንዳልሽ በትክክል ፈልገውት ቢሆንም አላለማሳወቅ ሰው ሳውቅ የሚለው ነገር አለ። ግልጽ ሽፍንፍን ነው ባህላችን እና እሱን እያልሽ ነው። እንዴት ታየዋለ ይሄንን? እንግዲህ ልክ ነው። አጠቃላይ እስቲ ዶክተር ጥሩ ብሎናል። በዚህ ጉዳይ ላይ ማለት ፈልጋለሁ እኔ ይሄ ጉዳይ ከምን ጋር እናያይዘው መሰለሽ? ከግብርና ጋር እናያይዘው። ግብርና እንግዲህ ሰው ዘር ነው የሚተካ። ሰውን እንግዲህ ብዙ ተባዙ ተብለን አይደለ? የሰው ግብርና ልትዩ ትችላለች። ቃሉ ግብርና የሚለው እህልን ዘርተን አይደለ? እህል ሲዘራ መጀመሪያ መሬቱ እኮ ገበሬዎች እናውቀዋለን። መሬቱ በደንብ ዳብሮ ለስልሶ አረሙ ምኑ ምኑ ከዝግጅት ከተደረገ በኋላ እህል ወደ ዘር መዘራት የሚጀምረው። እንደገና ውስብስብ የሆነና ልዩ የሆነው ደግሞ ክቡር የሆነው የሰው ልጅ ደግሞ ከዚያ በላይ ነው የሚጠበቅ። አንድ ሴት ልጅ ለአቅመ ጽንስ ወይም ዘር ለመተካት ሬዲ ስትሆን መውለድ እስካልፈለገች ድረስ ቀደም ብላ ነው መዘጋጀት ያለባት።
እስከፈለገሽ ድረስ ሁሉ ግዜ ሬዲ መሆን አለበት ልጅ ነው ይሄ ነው በብዙ ግዜ አሁን ለምሳሌ በእኛ ሀገር አንፕላንድ እርግዝና የምንሉት ያልታሰበ ያልታቀደ እርግዝና ብዙ በእናት ላይም በልጅ ላይም በቤተሰብም በአጠቃላይ ማህበራዊ ሀገራዊ ትልቅ ዳፋ ነው እናውቀዋለን በትምርት ቤቶች ምናምን ሄበርዝ ኮንትሮል ጋር ተያይዞና እሱ ላይ በጣም መሰራት አለበት ነው እኔ እዚያ ላይ ነው አሁን ይሄ ጉዳይ አሁን ዶክተር እናወራው ዛሬ እዚ ፕሪናታል የምትሉት እናንተ ቀድሞ ወሊድ እንክብካቤ እኔ ትውልድን ስንገነባ መሰረት የምንጥልበት ነው ከምንም በላይ ቅድሚያ ማግኘት አለበት እዚያ ላይ ጀምሮ የምንሰራው ስራ ከኋላ የልጁ ህይወት የእናት ህይወት የቤተሰብ ህይወት ብሎም ያንድ ሀገር ይላል ማንዴላ ያንድ ሀገር ትልቅ ጸጋዋ ዜጎቿ ነው ያ ዜጋ መሰራት ጀምር እዚያ ላይ እንክብካቤ ታልደረግ እዚያ ላይ ጤናው የሚጠበቅ አልሆነ የምናመጣውን ልጅ ጤናማ ካረገው በኢኮኖሚው በእናት ህይወት ላይም በጣም አዳጋዞ ነው ይመጣና ብዙ ወሊዶች ብዙ እንትኖች ኮንጀኒታል አብኖርማሊቲስ የምንላቸው እንከን በንከን ሆኖ መወለድ የሚመጣ ከርግዝና በፊት የሚደረጉ ጥንቃቄዎች ትክክል አለመሆኑ አሁን ሁለት ነገሮችን ከኒውትሪሽን አንሳል ማንሳት ፈልጋለሁ አንድ እናት ከማርገዟ በፊት አንደርዌት ማለት ምንድነው ወረደ ክብደት ክብደቷ መሆን ከልም ይደት ዝቅ ካለም በጣም አደገኛለው ወጣ ከሆነም ደግሞ ኦቤስ የሆነች ወይም ስብሃት የምትጠቃ ከሆነ ደግሞ በጣም አደገኛለው ኢቭን በዚህ እንኳን ስናየው አንድ እናት ወደ ወሊድ ስትመጣ የክብደት መጠኗ የተስተካከለ መጥቁመ ክብደት ለዋለው ነው መጥቁመ ክብደት ምንድነው ቦዲ ማስ ኢንዴክስ ሬሾ የሚባለው ነው የሚሉት ነው ፈረጁ ቦዲ ማስ ኢንዴክስ ሬሾ ብዙ ጊዜ አውርተናል የሴትዮዋ ክብደት ሲካፈል ለቁመቷ ቁመቷ በሜትር ራሱ በራሱ ተባስቶ ማለት ነው ለምሳሌ 70 ወይም 80 ኪሎ የሆነና 2 ሜትር የሆነ ሰው ብታይ ሁለቱም በሁለት አበጃዋለሽ ስለዚህ እንደዚህ አርገው የሚመጣው ቁጥር እሱ ከ18.5 እስከ 24.5 የሚባለው ኖርማል ይባላል ከ24 እስከ ከ25 በላይ ሲሆን ደግሞ ኦቨርዌት ከ30 ቢሆን ኦቤስ ይባላል ከ18 በታች ከሆነች አንደርዌት ነው ትባል እና አንድ እናት አንደርዌት ሆና ከጸነሰች ልጁ አንደርዌት ሆኖ የመወለድ እንትኑ በ40% ይጨምራል ስለዚህ ቅድመ ወሊድ ስንል ይሄንን ነው ማስተካከል አለብን እንዴት ነው እናስተካክለው አው እንዳለው በአመጋገብ ነውና ይሄ ነገርን ያንዳንዴ ዝም ብሎ እንደዚህ ክትትል ብቻም አይመስለኝም ክትትል አኪም ያያል በተለይ ያል መሰሪያ ያታል ዳታ አይተው ይመጣሉ ከዛ በኋላ ደግሞ ዋናው ወሳኙ ያለው ቤት ውስጥ ያለው ቤት ያለውን ሪሶርስ ቤት ያለውን አመጋገብ እንዴት አርጋ ተጠቀምና ከሱ ጋርም ከዶክተር ዮሴፍ ጋርም እያወራ ነበር ትልቁ ነገር አመጋገብ ነው ያለኝ በዚህ ጉዳይ ላይ ትልቁ ነገር አመጋገብ ነውና እዚያ ላይ መሰራት አለበት ብዬ ነውና እንዴው አንቺና እኔም ይቅርታ መጠየቅ አለበት ዘግይተናል ይሄንን ፕሮግራም ብዙዎች ላይ ተላላፊ ያልሆኑ በሽታ ላይ የሰራንና እዚህ ላይ በጣም መሰራት አለብን አሁን ቃል ገብተን ይሄንን ነገር ወደፊት ማለት ነው ምክንያቱም የትውልድን የመስራት ጉዳይ ነው ብዬ ስለማስብ እውነት ነው ዶክተር ዳት ተጋለምጣ እንግዲህ አሁን ለማንሳት እንደሞከርኩት ርግዝናውን ቀድሞ ማሳወቅ ከባህል አንጻር ብዙ አይበረታታም ሁለተኛ በተለያዩ ምክንያቶች ፕላን ተደርጎ አይረገዝም ከተረገዘ በኋላ ራሱ ቶሎ አይታወቅም ስለዚህ እኚህ የመጀመሪያዎቹ 3 ወራቶች ምናልባት አሁን ቢያንስ አንዴ ሐኪም ማየት አለባት አንድ እርጉዝ እናት የመጀመሪያውን 3 ወራት ብለናል አይደለም ስለዚህ በዚች መሃል ውስጥ ክትትሉን ላጀምር ትችላለች እናት አብዛኞቹ የሚጀምሩ አይመስለኝም እኔ በግሌ ስለዚህ ያንን ባለመጀመሯ ምን ትጎዳለች ወይም ደግሞ በመጀመሯ ምን ጥቅም ታገኛለች የመጀመሪያውን 3 ወራት ማለት ነው ልክ ነሽ አብዛኞቹ ስፔሻሊ ሁለት እና ከዛ በላይ የወለዱ እናቶች እርግዝናቸውን ቶሎ መናገር አይፈልጉ የመጀመሪያዎቹ ከኔ ከኦብዘርቬሽኔ ቶሎ ወደ ህክምና ተቋም የሚሄድ እርግዝ መሆናቸውን ማወቅ አለማወቃቸውን ቼክ ማድረግ ይፈልጋሉ ሁለት ሶስት የወለዱ እናቶች ግን እርግዝናቸውን ደብቀው እርግዝናው ከገፋ 5 ወር 6 ወር ከደረሰ በኋላ የመምጣት ነገር ይታይባቸዋል ይሄ አላስፈላጊ ነው እውነት ለመናገር ምክንያቱም በመጀመሪያው ክፍለ እርግዝና እንደተባባል ነው በፈርስት ትራይሚስተር ላይ ብዙ ነገሮች ይደረጋሉ ለምሳሌ የህክምናውን ሂስትሪውን የመጀመሪያዎቹን ዙር የብለድ ሳምፕሎች ወስደን የደም ሳምፕሎች ወስደን ደም ማነስ መኖር አለ መኖሩን የተለያዩ የሽንት ምርመራዎችን አድርገን ኢንፌክሽን መኖር አለ መኖሩን ምናይበት ጊዜ ነው ከዛም ባለፈ ደግሞ በመጀመሪያ ክፍለ እርግዝና የሚደረግ አልትራሳውንድ በጣም አስፈላጊና ቀንን በስርዓቱ ለመንገር የምንጠቀምበት አልትራሳውንድ ነው ስለዚህ ያንን አልትራሳውንድ ቀንን ማለት የእርግዝናውን እድሜ ቀድሞ የእርግዝናውን እድሜ
ምክንያቱም እርግዝናው በገፋ ቁጥር የምናነሳቸው አልትራሳውንዶች የእርግዝናውን እድሜ ከመናገር ይልቅ ክብደቱን እና አቀማመጡ ላይ ፎከስ ያደርጋሉ። እርግዝናው በገፋ ቁጥር ምክንያቱም የአንድ እናት ምንም እንኳን የወር አበባን በስርዓቱ መታቆ ቢሆንም አልትራሳውንድ አንስተን እስከ 10 የመጀመሪያው ክፍለ እርግዝና ባለው ጋፕስ ምናነሳው አልትራሳውንድ ቀኑን በማየት ትክክለኛ ቀኗን መገመት የእርግዝናውን እድሜ መገመት ይቻላል። ያንንም ባላረግን ቁጥር ምን ያጋለጠናል? አንድ እናት በጊዜ ተነስተህ ሄድ አልትራሳውንዷን ካልተነሳች ልጁ መጨረሻ ላይ እድሜው ከጊዜ በፊት የመወለድ እድል ሊኖረው ይችላል። ሳይታወቅ እድሜው ገፍቶ እርግዝናው ገፍቶ ቀኑ ሊያልፍ ይችላል። ስለዚህ እነዚህ ደግሞ ነገሮች ጊዜው ሳይደርስም የሚወለድ ልጅ እድሜውም ገፍቶ ደግሞ የሚወለድ ልጅ ከራሱ ጋር ተያይዞ የሚመጡ ችግሮች ስላሉ አስቀድማ አንድ እናት እርግዝና ያለ ከመሰላት አስቀድማ ሄዳ የጤና ተቋም መጎብኘት አለባት ብያስባለሁ። ከዛ በተጨማሪም ስሪታችን መቼም የሰው ልጅ ስሪቱ በአብዛኛው የሚጠናቀቀው የዚህ የመጀመሪያው ወር ከላይ የመጀመሪያዎቹ 3 ወራት ውስጥ ነው አይደለም? ጽንሱ ላይ ችግር ቢኖርበት ቶሎ ዲቴክት ለማድረግ የሚጠቅም ይመስለኛል። ልክ ነሽ። ኢቭንዞ አብዛኛዎቹን ዲቴክቶች ስፔሻሊ ኮንጀናይታል አኖማሊ የምንላቸውን ዲቴክቶች ዲፌክቶች የምናየው ሁለተኛው ክፍለ እርግዝና ላይ ቢሆንም አስቀድመን ግን ልናያቸው የምንችላቸው እስከ 14ኛው ሳምንት ድረስ ልናያቸው የምንችላቸው አብዛኛዎቹን ደግሞ የሚያጠቁትን እነዛን ኮንጂናይታል አኖማሊዎች እስከ 14ኛው ሳምንት ድረስ ማየት እንችላለን። ከዛም አልፎ ደግሞ እንደ ስክሪኒንግ ወይም ደግሞ እንደ ምን ማለት ይቻላል ያቺን አልትራሳውንድ በመናይበት ጊዜ ያየናቸውን ነገሮች አስተውለን በእርግዝናው በተከታታይ ክትትል በማድረግ ልናገኛቸው የምንችላቸውንም ህመሞች ሊነግረን ይችላል። ስለዚህ አስቀድማ መጣ አንድ እናት የእርግዝናውን እድሜ የልጁን ማፈጣጠር መታየቱ ጥሩ ነው። ጥሩ። ተጨማሪ እንደ አይረን ፎሌት የመሳሰሉ ነገሮች የሚጀምሩት መቼ ነው? ፎሌት ቢቻል ፕሪኮንሰፕሽን ወይም ደግሞ ከእርግዝና በፊት ተጀምሮ ሰፕሊመንት እየተደረገች መቀጠል አለባት። ስፔሻሊ ደግሞ ከዚህ በፊት ሪስክ ያላቸው ለምሳሌ ከዚህ በፊት የአፈጣጠር ችግር ያለባቸውን ልጆች የወለዱ እናቶች፣ የተለያዩ መድኃኒቶችን የሚጠቀሙ እናቶች፣ እነዛ እናቶች አስቀድመን ከእርግዝና በፊት ከአንድ ወር በፊት ያንን ፎሌት ተጠቅመው እስከ መጀመሪያው አንድ ክፍለ እርግዝና ድረስ መቀጠል አለብን። ምክንያቱም አንዳንድ እናቶች ይህንን ባለማወቅ እርግዝና ከተፈጠረ በኋላ የጤና ተቋም ይጎበኙና ቅድሚያውኑ ያፈጣጠር ችግር ከተፈጠረ በኋላ ወደ ህክምና ተቋም ስለሚሄዱ ፕሪቬንት ማድረግ አይቻልም። ስለዚህ አንድ እናት እርግዝና ሳይፈጠር በፊት እርግዝናስ በመታሰብበት ወቅት ጀምሮ ፎሌት መውሰድ አለባት። አይረንን ምናስጀምረው በአብዛኛው ጊዜ ሁለተኛው ክፍለ እርግዝና ላይ ነው። ምክንያቱም የመጀመሪያው ክፍለ እርግዝና በራሱ ከጨጓራ ጋር የተያዘ ትውከት ወደ ላይ ማለት ሞርኒንግ ሲክነስ የምንለው ነገሮች ስላሉ አይረን ደግሞ በባህሪው ያንን የማባባስ ባህሪ ስላለው ያ ነገር እየቀነሰ በሚመጣበት ጊዜ ከሁለተኛው ክፍለ እርግዝና በኋላ እናስጀምራቸዋለን። ጥሩ። ዶክተር ወደ አንተ ጋር ልምጣ። ይሄ የመጀመሪያው ክፍለ እርግዝና እንዳል ነው አፈጣጠራችን በአብዛኛው ፓርቱ የሚጠናቀቅበት ክፍል ነው ብለናል አይደል? ከአመጋገብ ጋር እስኪ ያንሳልን አልኮልን አመጋገብን ሰብስታንስን አያይዛል። በጣም ጥሩ። እሱን ነው ያልኩሽ መጀመሪያ። እንደው አመጋገብ ሲባል እንግዲህ አንድ እናት ክብደቷን ትክክለኛውን ክብደት እዛ መግባት አለባት። ክብደተኛውን ክብደት ማለት በሰውነታችን ውስጥ ያለውን የስብ መጠን ማለት ነው። ያን እዛ መግባት አለብሽ ሲል አመጋገቧን ማስተካከል አለባት ማለት ነው። ያ ማለት ምንድን ነው? በጣም አንደርዌት ከሆነች የሚጠበቅባትን ያለ ክብደት ካልያዘች ተመግባ አመጋገቧን አስተካክላ ከፍ ያለች አሁንም ደግሞ ከፍተኛ ኦቤስ ወይም ከፍተኛ ክብደት ያላት ከሆነ ደግሞ በጽንሱ ላይም ከፍተኛ ጫና ዞ ስለሚመጣ የልጁ የሚወለድ የዛ ውጤት ስለሆነ አሁንም ደግሞ በአመጋገብና ኤክሰርሳይዝ ሊሆን ይችላል አካላዊ እንቅስቃሴውን ማስተካከል አለባት። ትልቁን ነገር እንውሰደው። ምክንያቱም ብዙ ልጆች በተለያየ ጠንቅና በተለያየ እንከን ሆነው የሚወለዱት አንደርዌት ከሆኑ እናቶች ነው። በጣም በምግብ ከተጎዱ እናቶች የሚወለዱ ልጆች የተጎዱ ናቸው። ይሄ የታወቀው ዴች ፋሚሊ የሚባል አውሮፓ ውስጥ በሁለተኛው ዓለም ጦርነት በተደረገ ጊዜ የተገኘ ነው። ከዚያ ጀምሮ ሳይንሱ አድጎ በጣም ሄዷል። እና አመጋገብ እሱን እንውሰድ። አንድ እናት የአይረን ሳፕሊመንት መጀመር አለባት። አይረን ብቻ ሊሆን እነዚህን
እና ዮዲን ቪታሚን ኤ በጣራይ እርግዝናቶች ላይ በጣም እንትን የሚሉ ናቸውና አንድ እናት ምግብ በራሱ ጥንት ሳፕሊመንት ሳይመጣ እንዴት እናቶች ኤግዚስት አረጉ እንዴት ኖርን የሚል ጥያቄ ሊመጣ ይችላል። የድሮ የነበረው ያመጋ የምርት አመራረትና የምርቱ ስርዓቱ ምርቱ ያልተሸረሸረ ምግቡ ሙሉ በኩሉ የሆነ ሁሉ ነገር ያሟላ ነበር። አሁን ያለው በማዳበሪያ የሚበቅል መሬቱ የተሸረሸረ ምክንያቱም ሚነራል ምናገኘው ከመሬት ስለሆነ። ስለዚህ ምግቡ ሁለተኛ ደግሞ ዳይት ዳይቨርሲቲያችን በጣም ዝቅተኛ ስለሆነ እንደ ኢትዮጵያውያን አሁን እርግዝናት ማግኔት ያለባት የምግብ አይነት በቀን እስከ 11 ነው። 11 አይነት የምግብ ምግቦችን ማግኘት ያን ማይገይ ከሆነ ስለዚህ እኔ አንድ እናት ካረገዘች ጀምሮ ሳፕሊመንት በአኪሙ ምክር አማካይነት አኪሙና መውሰድ አለባት እና የመጀመሪያ እናስተላልፈው አይረን ነው። ሁለተኛ የነገረን ፎሊክ አሲድ ነው። ፎሊክ አሲድ የዲኤንኤ የሚባለው ይሄ የኛ ብሉፕሪንት ማለት ሰው ስንሰራ ዲኤንኤ ከነ መረጃ ጠቅላላ የሰውነታችን እኛ የተሰራንበት ዲኤንኤ ማለት በሰውነታችን ውስጥ እኛ ስናድግ እያንዳንዱን ፕሮሰስ ዲክቴት የሚያደርግልን ትልቁ ከወላጆቻችን የተቀበልነው እንት ነው። እሱ የሚባዛ ወደ ልጁ የሚሄደው እሱ የሚያድግ ፎሊክ አሲድ ሲኖር ነው። ፎሊክ አሲድ ቪታሚን ቢ2 እነዚህ የግድ የሚያስፈልጉ ናቸው። ስለዚህ አንድ እናት ከእርግዝና ጀምሮ በፊት ምን 400 ማይክሮግራም ማይክሮግራም በጣም ትንሽ ናት። እኔ አስልቻለሁ ወደ 3 ጤፍም አይሆኑ ያንን የምታል ነገር ነውና ያንን አንዳንድ ጊዜ ስታዩ በእርግዝና ወቅት ይሄ ልጆችን በመውለድ ውስጥ ለሚመጡ ችግሮች ኬርለስነስ ግዴለሽነት ይመስልሻልና ቀላል ነው። እነዚህ አሁን ያልቻቸው ፎሊክ አሲድ፣ አይረን፣ ቪታሚን ኤ እና አዮዲን በጣም የሚያስፈልጉ ከምግብ ምልናማላቸው የማንችል ስለሆነ እዚህ ላይ ጥንቃቄ መደረግ አለበትና ሁለት ነገሮችን አድማጮች እንደው ቢወስዱ አንደኛ ክብደታቸውን አስተካክተው ወደ እርግዝናው ቢገቡ፣ ሁለተኛ እርግዝናው እንደተጀመረ ደግሞ ቤት ያፈራው ምግብ እየቀላቀሉ ከተለያየ ከአትክልቱም ከእንስሳውም ከእንቁላሉም ከስጋውም እንዳለ ሆኖ ደግሞ ሳፕሊመንቱን መውሰዱ የግድ መሆኑንም እሱን ግንዛቤ ቢወስዱ ደስ ይለኛል። ጥሩ ዶክተር። እንግዲህ ተመልካቾች ስለ ቅድመ ወሊድ የእርግዝና ክትትል ነው ያነሳን ያለነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ካፍታ ቆይታ በኋላ ተመልሰን መተናል። ተመልካቾች አብራችሁን አረፋፍዱ። ዶክተር ወደ አንተ ጋር ነው የምመለሰው። ዶክተር እንግዲህ የተወሰኑ ሀሳቦችን አንስቶልናል አይደለም። ሰፕሊመንት መስጠት ያለባቸው በክኒን መልክ የሚሰጡ አሉ። አመጋገብም የተሰባጠረ ቢሆን ይመከራል። ቤት ያፈራውን ነው ያለን። እንግዲህ የምጨምረው ሀሳብ ካለ እዚህ ላይ ያው ዶክተር እንዳለው ከአንድ ነገር ሁሉንም ነገር ማግኘት አንችልም። ስለዚህ ከስጋ ከዳያሪ ፕሮዳክት ወይም ደግሞ ከወተትና ወተት ተዋጽኦ ከእንቁላል እንዲሁም ደግሞ ከነዚህ ከአትክልትና ፍራፍሬ የምናገኛቸው ንጥረ ነገሮች ከእያንዳንዱ የየራሳቸውን ነገሮች ስለምናገኝ ያንን ያማከለ ምግብ ብታገኝ ተብሎ ይታሰባል። አይረን ባነሳው ዶክተር ባነሳው ነገር ላይ ለመጨመር ያክል ሰው አሁን ለምሳሌ አብዛኞቹ እናቶች ጥያቄ ሊሆን የሚችለው ሳስበው ለምንድን ነው ታዲያ አንድ ሰው አይረን ከምግብ ማግኘት በቂ አይደለም ተብሎ የሚታሰበው? ምክንያቱም አብዛኛው ሰው አይረን ሰፕሊመንት አይደረግም። ለምንድን ነው እርጉዝ ሴት ሰፕሊመንት የምትደረገው ብሎ ሊጠይቁ ይችላሉ። ያ ማለት ዶክተር በአግባቡ እንዳነሳው የአንድ እርጉዝ ሴት የደሟ መጠን ኦልሞስት በ50% በእርግዝና ወቅት ይጨምራል። ነገር ግን የደም ቀዩ የደም ሴል ደግሞ 20-25% ብቻ ነው የሚጨምረው። ያ ማለት ብቻ ነው የምንለው ከደሙ ከቮሊዩሙ አንጻር ነው እንጂ 25% ብዙ ነው። ያንን 25% ሰውነታችን ፍላጎቱን ማሟላት አይችልም። እያንዳንዱ ቀይ ደም ሴል አይረንን ይይዛል። ስለዚህ ያን አይረን ሰውነታችን ማቅረብ ስለማይችል አንድ እርጉዝ ያልሆነች ሴት ለምሳሌ 15 ሚሊ ግራም በቀን አይረን ያስፈልጋታል ተብሎ ይታሰባል። በእርግዝና ወቅት ግን እስከ 27 ሚሊ ግራም ይጨምራል ዲማንዱ ፍላጎቱ። ስለዚህ ያንን ነገር ማቅረብ ስለማይችል ሰውነት ግዴታ በመድኃኒት መልክ ለአንድ እናት መስጠት ይኖርብናል ማለት ነው። ይህም በማድረጋችን ከእርግዝና ጋር ተያይዞ የሚመጣውን ፊዚዮሎጂካል አኒሚያ ምንለውን ኦር ዳይሉሽናል አኒሚያ ምንለውን ነገር ማስወገድና ማስቀረት እንችላለን። ያንን የደም ማነስ በማስቀረታችን በልጆች ላይ ሊከሰት የሚችሉ ትንሽዬ ልጅ ወይም ደግሞ በክብደት መጠናቸው አነስተኛ የሆኑ ልጆችን የመውለድ እድል እንቀንሳለን። በእርግዝና ጋር ተያይዞ ደግሞ አብዛኛው እናቶች በእርግዝና ጊዜ ደም ይፈሳቸው በወሊድ ጊዜ ደም ይፈሳቸዋል። ከዛ ደም መፍሰስ ጋር ተያይዞ የሚመጣውን አደጋ እናቶች ላይ ሊደርስ የሚችለውንም አደጋ
ያንን አይረን በመስጠታችን ምንም እንኳን ቢደሙ አይረኑ ስላለና ደማቸው ጥሩ ቢውል ስላረግን ደም ማነሱን ከዛ ጋር ተያይዞ የሚመጣውን ጉዳት መቀነስ እንችላለን ማለት ነው። ከዚህ ጋር በተያያዘ ሌላ በጣም ኢምፖርታንት ነው ብዬ ማስበው ነገር ከርግዝና በፊትም ምናስቀራቸው ነገሮች ለምሳሌ እንደ መዳኒት አይነቶች የተለያዩ እጾችን አልኮል ጫት ሲጋራ ተያይዞ ያሉትን ነገሮችን እርግዝና ከመደረጉ በፊት እናቶች ቅርባቸው ላይ ያለ ህክምና ተቋም ሄደው በመሄድና በማማከር ህክምናውንም ማግኘት አለባቸው። ምክንያቱም ያንን ነገር ካላቋረጡ ኦር ማቋረጥ ካልቻሉ በልጃቸው ላይ የሚያመጣው ተጽዕኖ ስለሚኖር ማለት ነው። ያ ነው ያለው ነገር። ጥሩ። ከዚህ ጋር ያይጂ ያው ሲጋራ መጠጥ ጫት ምናምን የመሳሰሉት እና ለእንትን ራስ የሚወሰዱ መድኃኒቶች መቆም ያለባቸው ይቆማሉ፣ መቀጠል ያለባቸው ለምሳሌ ስኳር ታማሚ ብትሆን ሐኪም ማማከሩ ለዚህ ይጠቅማል። መቀጠል ያለባቸው መቆም ያለባቸው እና ሲቆሙ ደግሞ የሚኖሩ የሚችሉ ጉዳቶችን ማኔጅ ለማድረግ ይጠቅማል ከሐኪም ጋር መነጋገሩ። አንዲት እንትና ልጅ የተወሰነ ቦታ ሳያት የምታስቀኝ እንደው አልኮል ትንሽዬ በጠጣ እና አይ ቲንክ ሰሜን አካባቢ የተሰራ ጥናት ነው። አብዛኞቹ እርጉዝ እናቶች ጠላ ምንም አያደርግም አይነት ሳቤ ያለና ምን ልጠይቅ ፈልጌ ነው ኦፕቲማል አይ ምንም አያደርግም ጽንሱን የሚባል የአልኮል መጠን አለ? በፍጹም ካሉት እጾች ውስጥ እንደው ምን ብሎ ነው የሚያስቀምጠው ኖ አማውንት ኦፍ አልኮል ኢስ ሴፍ ዲዩሪንግ ፕሬግናንሲ ነው የሚባለው። ስለዚህ የትኛውንም አይነት የአልኮል መጠን በረጅም ጊዜ የሚወሰድ አንድ ቀንም ትጠጣ ተለይቶ ይሄ ነው የሚጠቅመው ይሄ ጉዳት የለውም የተባለ ጥናት የለም። ሁሉም አይነት አልኮሎች ተጠንተው እና በተለያየ ጊዜ የተወሰዱ አልኮሎች ተጠንተው የትኛውም አልኮል ሴፍ አይደለም በእርግዝና ጊዜ። ስለዚህ አልኮል እንደ ከነ መቅረት ያለበት በእርግዝና ጊዜ። ሌላው ብዙ ሰው ማያውቀው ይመስለኝ ቡና ቡና ራሱ መጠን አለው። ለምሳሌ በሚሊግራም ስናስቀምጠው 300 ሚሊግራም ወይም ደግሞ 3 ሲኒ ቡና በላይ በቀን ለእርጉዝ ሴት አይመከርም። ኦኬ። ከዛ ጋር ተያይዞ የሚመጡ የልጅ መቀጨጭ እና የመሳሰሉት ችግሮች ስለሚያመጣ ቡናም ቢሆን በመጠኑ በእርግዝና ጊዜ ሁሉ ነገር በመጠኑ ካልኮል ውጪ አልኮል ራሱ በፍጹም መጠቀም የለም። አልኮል አጓ ዶክተር የነሱን አጠያይቅ ልጠይቅህና እንደው ጠላም ቢሆን አይቻልም ብለው ጠይቀውኛ ካለ ዶክተር ብቻ በጣም ጥሩ ጥያቄ ነው ያነሳ። አንድ ነገር እዚህ ላይ እናንሳ። ይሄ ዝም ብለን ስለወራ ነው አይደል? ተፈጥሮ ራሷ ተነግረናለች። የሚገርምሽ ነገር እናት ስትጸንስ ስኒፊንግ ይሄ የማሽተት እንትኗ በጣም ነው የሚጨምር። ይሄ የተፈጥሮ ጉዳይ ነው። ለዚህ ነው ሞርኒንግ ሲክነስ ብሎ አንስቶታል። ይሄ ናውዣ ቱኪያ ይሄ ጧጧት እንግዲህ ቱኪያ የሚያስቸግራቸው ተፈጥሮ እናት ምንም የሆነ ያልሆነ ነው ቀማምሳ በልጁ ላይ አዳጋ እንዳታደርስ የመከላከያ ሜካኒዝም ነው። አይሽው አንደኛ ያ መከላከያ እንዳደርግ ትንሽ ሲሸታቸው ምናምን የሚሉት አሁን ፒካም እናነሳለን ካስፈልግሽ አሁን ፒካ ይሄ አፈር የተለያየ አፈር የሚበሉት የአይረን ዲፊሸንሲ ነው። እናት በመጀመሪያ እናት በመሆኑ የአይረን ጉዳይ ማምጻት ያለ መጀመሪያ በሜንሰስ ጊዜ በማንስትሬሽን ጊዜ ብዙ አይረን ሉዝ አርጋለች። ደም በፈሰሰ ቁጥር አይረን ይወጣል እና ትክክለኛ የሆነ መጀመሪያ ምናተ የአይረን ስቶር ላይ ኖር ይችላል። ሁለተኛ ህይወት ስታመጣ ደግሞ የዚያ ልጅ ህይወት የሚቀንስ ደግሞ በአይረን የሚቀጥል በአይረን አማካኝነት እና አይረን ግድ ሆኖ የመጣ ህይወት ስለሆነ ነው ህይወትን የሚያስቀልጠው ኦክሲጅን። እና የአልኮል በጣም የታወቀ ነው እንዳልኩ አልኮል የተወለዱ ሲንድሮም ይተብሎ እኮ አይናቸው በጣም ጠባብ ከንፈራቸው እንትን ይሆነ ይሄ አፍንጫቸው በዚህና በዚህ መካከለ ያለ ይሄ ሁለቱን ያለ አፍንጫቸው ድፍጣጣ ይሆነ ከንፈራቸው በጣም ስስ ይሆነና በጣም የፌሻል ባጠቃላይ የፊት ዲፎርሚቲ እንደሚያመጣ በጣም ዌል ስታብሊሽድ ይሆነ በጣም ስታብሊሽድ ይሆነ ሳይንስ ነው። በተለይ ፊት ላይ ያለው አልኮልና በተለይ አልኮል እንዳልሽው ድሮ ስከግር ጊዜ የነበሩት እንትኖች አንቺ ሞዴሬት አልኮል ይትባል እንደውም ጤና የጤና ማያረጋል የሚባል ነበር። አሁን ጥናቶች በኒውትሪሽን ሳይንስ እየተጠኑ የመጣው ምንም ጥቅም የሌለው ነገር አልኮል ነው ከጉዳት በስተቀር እንኳን ለርጉዝ ነው አዲስ የሚፈጠር ነው ገና ምንም ነገር አለና አልኮል ዲስትራክቲቭ ነው። ከንተን እኮና አልኮል ጠጠነው ሁለት ፌት አለው አንዱ ኦክሲዳይዝ ይሆናል አንዱ እንሰክራለን አይደል
ሰከርን ማለት ሄዶ እንግዲህ ትልቅ የሆኑ ሰዎች ላይ ብሬናችን የሆነ ነገር አቀውሶታል ማለት ነው። የሆነ ነገር አላልቷል ማለት ነው። ከዚህ መመገንዘብ ይቻላል። እንደው ሳይንሱን ወርደን እዚህ ያድመናገርና ማህበረ እንዳልሽው ይባሉ ትንሽ ለንዲንዲ ሲባል አለ ወደ ገጠሩ ታቂያለሽ አይደለ? ይደቃል የሚባል ነገር አለ አይደለ? እንደምስም የሚወሰዳልና አብሮ ለብዙ ጊዜ የለመድ ነው ጓደኛችን አብሮን የኖረ ምግብ ስለሆነ ባህልም ስለሆነ ጉዳት ያለው አይመስልምና በተለይ አሁን እንዳለው ወደ ገጠሩ አካባቢ በተለይ ይሄ ከተማ ላይ ያለው ቡና ካፊን ኢቭን እኮ አሁን ወደ አኪሞይ ስንል የኮሶ መዳኒት እንኳን አትውሰዱ ይባላል። ኢቭን አሁን ምግቦችን ሳይሆን ማንኛውንም እጽ የሆነ ነገር ኢቭን ነጭንኩርትም ሊሆን ይችላል እኮ ፎር ዛት ማተር ቅመማቅመም እንኳን ሊሆን ይችላል። ቅመማቅመም በጣም አደገኛ ናቸው ለርጉስ ሴቶች። ስለዚህ እነዚህ አትክልት ፍራፍሬ እነዚህ ፒኤም ይምናል ፕሮቲን ይሄ ዶክተር ቅመማቅመም ስትል ምን አይነት አሁን ወጥ ውስጥ ነው የሚጨመር ቅመም አይጠቀሙ ማለት ነው? ጠንካራ ቅመሞች አው አሁን ለምሳሌ እኔ ከቅመማቅመም ደናውን እርጉዝ ሴቶች ቢወስድ ችግር የሚመለ የዝንጅብል ሻይን ነው ያየሁት በጥናት ላይ። የዝንጅብል ሻይን በመጠኑ ቢሆን ኢቭን እስከዚህ ብሊዲንግ ጋር ኢፌክት አለው በተወሰነ ደረጃ ምን አይነት ደም ያቀጥናል ብሊዲንግ አለው ግን እንደዛ ከለላቸው ኢቭን እንግዲህ እሱን ፕሮሞት ዝንጅብልን ፕሮሞት የሚያደርጉት ሊሆኑም ይችላሉ። ግን እስካሁን ድረስ ከቅመማቅመም ለእርጉዝ ሴቶች የተሻለው የማይከለከለው ቅመም እሱ ነው ይላሉ። እና ኢቭን እናት እስከዚያ ድረስ መጠንቀቅ አለባት። ይህንን ስንል እንዲያው ከወጥ ላይም ነጭ ሽንኩርቱን ምን ጨማምረው በጣም ዳሊዩት ስለሆነ ላይኑ ይችላል በለከት ስለሆነ ስለዚህ እስከዚያ ድረስኛ አዳገኝነቱ ነው። በተለይ ቅድም እንዳለን ትራይማስተር ላይ መጀመሪያ ጽንሱ ሰው መፈጠር ሴሎች ዲቫይድ ያረጉ ወደ ዲፈረንሺየት ያረጉ ወደ ተለያየ ኦርጋኖ ጀነሲስ የሚካሄድ የተለያየ እጅ እግር አይን ልብ የመጀመሪያው ልብናት አንጎል ሲሰሩ እዚያ ላይ መንገዱ ላይ ሆነ ነገር ካጋጠመ ዲፎርሚቲ ይመጣል ማለት ነውና አመጋገብ ስንል ይሄንንም ነው መጠንቀቅ ያለብን። ለዚህ ነው ሞርኒንግ ሲክነስ ሰትዮዋ እንኳን ትንብትል ተፈጥሮ ራሷ ማገጃ አዛለች እና ማንኛውም ብትበላ እንኳን ያስታውቃታል ይወጣል ማለት ነው። ከዚህም ሰው መማር ይችላል ልሽ ነው። ዶክተር እዚች ጋር ያይዘን አሁንም ትኩረት ማድረግ ፈልጋለሁ የመድኃኒት ጉዳይ። ባለፈው አንድ ዶክመንተሪ እያየሁ ነበር ታልዶማይድ የሚባል መድኃኒት በሰባዎቹ አካባቢ መሰለኝ እንትን የተባለው እና ዲፎርሚቲ አምጥቶ ያንን መጀመሪያ የሚወሰደው እሱ መድኃኒት የነበረው በጣም በሚገርም ሁኔታ እርጉዝ ሴቶች ትውከት ለሚያስቸግራቸው እርጉዝ ሴቶች ሃይፐርሜቲክ ለሆኑት ማለት ነው ለነዙ እንደ ህክምና ነበር ሲሰጥ የነበረው። ጭራሽ ግን ምን አመጣ ፊኮማሊያም ይባል አው ኦልሬዲ እጅግር ሌላቸው ልጆች መፈጠር ጀመሩና አሜሪካ ውስጥ ይመስለኛል በዛ ሁኔታ የተፈጠሩ ሰዎች ሲከሱ ነበር ድርጅቶቹ ይጠየቁልን ብለውና ዲሴምበር ላይ አሁን የዚህኛው ዲሴምበር ማለት ነው ለ40 ምናምን አመት ቆይቶ የሆነ ያህል ሚሊዮን ዶላር ካሳ እንዲከፈላቸው መወሰኑን አየሁኝ ባለፈው። እና መድኃኒት በዚህ መጠን ብዙ ጉዳቶችን ያመጣል። አንደኛ እርግዝናው ሳይታወቅ የሚወሰዱ መድኃኒቶች ቀደም እንዳልነው የኛ እናቶች ብዙ ቀድመው ስለማያውቁ፣ ሁለተኛ ከታወቀ በኋላ ደግሞ ችግር አለብኝ አመመኝ ተብሎ የሚወሰዱ መድኃኒቶች ልጁ ጋር ጽንሱ ጋር ችግር ያመጣሉ። እንደው ሴፍ ነውና ይሄንን ውሰዱ ይሄንን አትውሰዱ የሚለውን እኔ የጤና ባለሙያውም ጋር ብዙ አይ ዳውት ያን ያህል እንደዚህ የሚመክሩ እንዳለ እስኪ አንተ ምታነሳው እንደው ይሄን ውሰዱ ይሄን አትውሰዱ የምትላቸው የመድኃኒት አይነቶች? ጥሩ ጥያቄ ነው። በእርግዝና ወቅት የመድኃኒቶች ካታጎሪ ተብሎ ተከፋፍሏል። ካታጎሪ A B C D እና E አሉ። እነዚህ ካታጎሪዎች ኤ ምንላቸው ጉዳት የላቸውም ጥቅማቸው ቆንጆ ጥቅም አላቸው ስለዚህ ቢወሰዱ ችግር የለውም የሚሉ ናቸው። ቢ ምንላቸው የተወሰነ ጉዳት አላቸው ጥቅማቸው ግን ያመዝናል ስለዚህ አስፈላጊ ከሆነ ይውሰዱ የሚባሉ መድኃኒቶች አሉ። ካታጎሪ ሲ ምንለው ጥቅምም ትንሽ የተወሰነ ጥቅም አላቸው ነገር ግን ጉዳታቸው ያመዝናል አገናዝባችሁ ወሰዱ የሚባሉ መድኃኒቶች አሉ። ካታጎሪ ጂ መወሰድ የለባቸው የሚባሉ እንደው በጭራሽ መወሰድ የለባቸው የሚባሉ መድኃኒቶች አሉ። እነዚህ የራሳቸውን የቻለ ካታጎሪ ናቸው። ባሁን ባለንበት ይሄ ባሁን ባለንበት ኦብስቴትሪክስ ኤራ የሚሰሩ ጥናቶች የሉ። ምክንያቱም ከህግ ሜዲኮ ሌጋል የሚባለው ኢሹ ስለመጣ ከዚህ በፊት የተሰሩ እና የተወሰዱ መድኃኒቶች አንቺ እንዳልሻቸው ታሊዶማይድ የሚባለው መድኃኒት ተወስዶ የመጣው ጉዳት ስለታየ ተከልክሏል። በዛ ጊዜ ደግሞ በወቅቱ አዳዲስ የነበሩ የኢንፌክሽን መድኃኒቶችን በሚሰጡበት ጊዜ የመጡ ችግሮችንም ስላዩ የከለከሏቸው
መዳኒቶች አሉ። በአሁን ወቅት ግን እየሄደ ያለ እናቶች ላይ የሚሰራ እንደውም አንድ መዳኒት በሚሰራበት ጊዜ ፕሪግናንት ወመኖችን ኤክስክሉድ ያደርጋል። አይሞከርም ጭራሽ። ምክንያቱም ከህግ ጋርና ሜዲኮ ሌጋል አሁን ያለች ሳሻት ይሽዋለች። ህግ ተካሶ መጨረሻው እስከ ካሳ የሚሄድ ነገር ስለልጅም ስለሆነ የሚታጣው እናቶችን ራሱ ኢንክሉድ አናረግም መዳኒት በመንሰራበት ጊዜ። ስለዚህ አሁን ካረንትሊ የሚመከሩ ምን የሚባሉ መዳኒቶች በቃ ሴፍ ናቸው ተብሎ የሚወሰዱ መዳኒቶች እኔ መውሰድ እችላለሁ የሚባል ነገር የለም። ስለዚህ ምንድነው ማረገው ያልከው ካታጎሪ ምንም ችግር የለውም ሐኪም አማክሮ ሐኪሙ ውሰዱ ካላለ በስተቀር ያለው ነገር ጥቅሙ ይበልጣል ተብሎ ካልታሰበ በስተቀር ቤት ላይ የሚወሰዱ ኦቨር ዘ ካውንተር የሚባሉ መዳኒቶችን በእርግዝና ወቅት በፍጹም መውሰድ የለባቸውም እናቶች። ምንም አይነት ህመምም ቢሰማቸው ሄደው የጤና ባለሙያ አማክረው ከዛ በኋላ ቢወስዱ የተሻለ ነው ብዬ አስባለሁ። አዎ በጣም ቀለል ያሉት እና አሁን ዳይክሎ እቺ ለህመም ማስታገሻ የሚወስዷት ወይ ምን ወስዳት መድኃኒት ራሱ ጽንሱ ኩላሊት ላይ ያላቸው ኤፌክት ቀላል አይደለም። ቀላል አይደለም። ይሄ በደንብ መታወቅ አለበት። እንደው በካለ ፕሪስክሪፕሽን ተሸጠ ተብሎ እነዚህ የህመም ማስታገሻ መድኃኒቶችን መውሰድ ጽንሱ ላይ ያለው ጉዳት ከፍተኛ ነው። ስለዚህ እቺ በደንብ መሰመር ያለባት ይመስለኛል ዶክተር። በነገራችን ላይ እዚህ ላይ ይሄንን ይሄ ዲፎርሚቲውን የታሊዶማይድን ኢሹ ማሳየትም ምትሽ ይመስለኛል ስክሪን ላይ እና ይሄ ዓለምን ያነቃ ነገር ነው። ይሄ ትንሽ እንድል ከፈቀድሽልኝ ስለ ታሊዶማይድ። ታሊዶማይድ በመድኃኒት ዓለም ውስጥ በኦርጋኒክ ኬሚስትሪ ምን ይላል መሰለሽ፣ ማንኛውም ኮምፓውንድ ሚረር ኢሜጅ አለው። ይሄጅ አለ። ይሄጅ የዚህ የመስታወት ግልባጭ ነው። ይሄጅ ባይ ማንንም ሰው አሁን እዚህ ላይ እዚህ ሁለቱ እጅ ተቆርጦ መሬት ላይ ቢገኝ የቀኝ እጅና የግራ እጅ መሆኑ አይታወቅም። የሚታወቅ ምንድነው አንቺ ሱፐርኢምፖዝ አምተሽ እጅሽን በመጫን ነው። እና መድኃኒቶች ማንኛውም ነገር ማንኛውም መድኃኒቶች ኦርጋኒክ የሆኑ ካይራል እንላቸዋለን፣ ይሄ ስቴሪዮአይዞመሪዝም እንላቸዋለን ከሆኑ ሁለት ሁለት ዓለም የተሸወደ እንዴት ነው? ሁለት ነው። ያ ታሊዶማይድ ሲሰራ አንዱና የሚረር ኢሜጁ ነው የሚሰራ የተሰራ ፊዚካል ፕሮፐርቲው ሜልቲንግ ፖይንቱ ቦይሊንግ ፖይንቱ ሁሉመናው አንድ ነው። የሚለያይ የት ገብቶ ነው? ሰውነታችን ገብቶ ሴሎች ሪኮግናይዝ ሲያረጉት ነው። ከፕሮቲን ጋር ገብቶ ኢንተራክት ሲያረግ ካይራሊቲው ይታወቃል። ያ ነው እና እኔ ሁል ጊዜ ያንን ባሰብኩ እሱን ታሪክ ባሰብኩ ቁጥር ኢቭን ሌሎች መድኃኒቶች ይታወቃሉ። የሚገርምሽ ነገር አሁን ስኳርን እንውሰድ ግሉኮስን እንውሰድ፣ አንድ ግሉኮስ ነው አይደል የሚመስለን ግሉኮስ 16 አይነት ግሉኮስ ነው ያለው ወደድንም ጠላንም። ልክ እንደዚህ እንደ ታሊዶማይድ የግሉኮስ አይነቶች 6 ካይራል ካርቦኖች አሉ። ካይራል ካርቦን ማለት አንዱ ካርቦን አተማ በአራት የተለያዩ እንትን ስትከበብ ያቺ ካርቦን ካይራል ይባላሉ። አንድ ያለው ሁለት ያለው ሁለት ያለው አራት ያለው እያለ ነው የሚሄድ። አራት ካለው በዛ ነው 2^n የሚባልና ወደፊት ዓለምን በጣም ነው ያስደነገጠው እሱ ነገር። ስለዚህ ማንኛውም ምን ወስደው ኮምፓውንድ ራሱ አንድ እንዳይመስለን በኦርጋኒክ ኬሚስትሪ ሁለት የተለያየ ነው። አንዱ ካርሲኖጀኒክ አሁን ያልሽው ታሊዶማይድ እኮ ለሊፕረሲ አይኖተች የፕሪስክራይብ ይደረጋል። አሁን እኮ አሁን ያ በሽታ ታሊዶማይድ ሳይሆን የጎዳው የዚያን ጊዜ ሁለቱን ታሊዶማይድ መክፈል ስላልተቻለ ነው። ፒዩሪፋይ አርገን አን እንጂ እኮ ስቲል እኮ መድኃኒት ነው ይሰራል እኮ። እንደዚያ ያደረገው ያን ሰዎች ያንን አደጋ ያመጣው ሳይንስ ባለማደጉና ሁለቱም መለየት ባለመቻለ ሲንቲሳይዝ ያደረጉት እንዳልኩ ሁለቱ ኮምፓውንዶች ለምሳሌ እንደዚህ ሆነ። አንዱ ኮምፓውንዱ አንዱ ሃይድሮጂን በዚህ ብትተከል ኤስ ሊሆን ይችላል፣ አንዱ ሃይድሮጂን በዚህ ቢተከል የተለያየ ነው። ምንም ይላል ለውጥ ሳይመጣ አሁን የሁለቱ ልዩነት ይሄ ወደ አንቺ ፖይንት ማረጉ ነው። ይሄ ወደዚህ ፖይንት ማረጉ ነው። አንዱ ሃይድሮጂን አተም በአንድ መድኃኒት ውስጥ ያላት ስፓቻል አረንጅመንቷ ባየር ላት ያላት ፖዚሽን ወይ ሰውየው ዴድሊ ፖይዝ ልትሆን ትችላለች ወይ አዳልት ሆን ትችላለችና ኢቭንም አሁን ለምሳሌ ይሄ ድራግ ይሄ አሁን የባህል መድኃኒቱ አንዳንድ ዜ የሚያስ እንትን የሚለኝ እነዚህ ሁሉ እኮ ፕላንት ሜታቦላይት ናቸው፣ ከተክሎች ይገኛሉ። ስለዚህ በባህል በመናምን በነባር እንትኑን ዝም ብለን ኤክስትራክት አድርገን ስንሰጥ መርዙኑም እንትኑንም እየሰጠ ነው። የሳይንስ ቢዩቲ እዚህ ላይ ነው የሚመጣ። ገብቶሻል? እስከዚህ ድረስ አበጥሮ አውቆታል። ከዚያ በኋላ ህክምና በህክምና ወደ ባዮ እንትን ያለው ነገር በጣም ዓለምን ያስደነገጠ እንዲሁም እንትኖች አሜሪካ አልተቀበሉትም። አሜሪካ ሁሉ ጉድ የመጣ በውስጥ ስማግል ተደርጎ ነው። አውሮፓን አልፈቀደችም ነበር። የአሜሪካ ኤፍዲኤ የሚባለው ያንን መድኃኒት አልፈቀደውም ነበር። ግን ውስጥ ለውስጥ ከዶክተሮች አንዱ እየተዋዋሱ ስለመጣ ያኛው ታየ። አሁን እስታሁን
እንትን ካሳ እየተከፈለ ነው ወሱ ይከበር ላይ ነው እንትን የተባለ ላይ ታውይታ ለዓለም ይሄ ያሁን ያል የዛሬ አነሳነው ኢሹ ለዓለም ትልቅ ማስተማሪያ ሆኖ የመጣ ነውና ምን ለማለት ነው ማንኛውን መዳኒት የፈለገ ሆኖ ትረስት ተደርጎ ሊወሰድ አይችልም ኢቭን በጥርጣሬ አሁን ዶክተር ጋለን ቢ ብሎ ክላሲፋይ አርጓቸዋል አይደል ወይ አር ኖት ሹር አሁንም እነዚያ ሴፍ ለመሆናቸው ማንንም እንትኑን ሞልቶ ሳይንሱን በትክክል በተባለው ልክ ዝም ብሎ የተባለውን አይቶ አይደለም ከመዳኒት ጀርባ ደግሞ ንግድም አለ ያንን አንርሳ ስለዚህ ምንድነው አዲስ ህይወት አዲስ ላይፍ ወደዚህ ምድር ስናመጣ ግን በተቻለ መጠን ጥንቃቄ ብናደርግ የሚለው ወደ ሌለው ጥንቃቄ ማድረግ ነው ልልሽ ነው ጥሩ ዶክተር ስለዚህ እንግዲህ ለእናት እናስተላልፈው መልእክት ማንኛውም መዳኒት ከሐኪም ጋር በመማከር ካልሆነ በስተቀር ኢቭን በጣም ቀለል ያሉ የህመም ማስታገሻዎችን ሳይቀር እና ደግሞ መዳኒት ያሉትን እነ ቡናን ሳይቀር ልኬት ሊገባ ይገባል መዳኒት ከሆነ ደግሞ ሐኪምን ማማከር ግዴታ ነው ብለን እንለፈው ይሄንን ጉዳይ ሌላው ነጥብ ደግሞ ስለ ኤክሰርሳይዝ ነው የሰውነት እንቅስቃሴ ማድረግ የምትለው የተወሰነ ሐሳብ እናንሳ ከሰውነት እንቅስቃሴ ጋር በተያያዘ አሁን እኚህ ሞደርን የሆኑት አካባቢዎች ጂሞች ራሱ ለርጉዝ ሴት ስፖርት የሚያሰሩ ጂሞች ጋር ምናምን እናያለን ግን አብዛኛው ኢትዮጵያውያን እናቶች ያ አክሰስ የላቸውም ስለዚህ አንደኛ ይመከራሉ እንቅስቃሴ ማድረግ ሁለተኛ በምን መጠን ነው የሚመከረው ራሱ ከተመከረ? ልክ ነሽ። ኤክሰርሳይዝ ማድረግ ለፕሪግናንት ብቻ ወይም ደግሞ ለርጉዝ ሴት ብቻ ሳይሆን ለሁሉም ሰው ይመከራል እርጉዞችንም ጨምሮ። ስለዚህ አንድ እናት ቀለል ያሉ እርግዝናዎችን ማን ነው ኤክሰርሳይዞችን ወይም ደግሞ የአካል ብቃት እንቅስቃሴዎችን ነን ኮንታክት የሚባሉ ለምሳሌ ንክኪ የማይበዛባቸው እንቅስቃሴዎችን ኤክሰርሳይዞችን ማድረግ ትችላለች ከወክ ማድረግ ልንጀምር እንችላለን ስለዚህ በአንድ ቀን 30 ደቂቃ ወክ በየቀኑ ወክ ማድረግ ሃቢት ቢፈጠር ይመከራል ኤክሰርሳይዝ ማድረግ ይመከራል አንዳንድ ሰዎች ደግሞ ለምሳሌ ብዙ ጊዜ የሚጠይቋቸው ዮጋ ዋና የሚባሉ እነዚህ ጂም ሄዶ ኮንታክት ኤክሰርሳይዞችንም አይቻለሁ በቅርብና እነዛ ኮንታክት ልጁ ላይ አደጋ ሊያደርሱ የሚችሉ ከንቅስቃሴ አንጻር ኮንታክት የሚለውን እንዴት እንግለጽ ንክኪ የበዛባቸው ልጁ ላይ ጉዳት ሊያመጡ የሚችሉ ሊጋጩም ይችላሉና ተወዳቸው ይጋጩ መጋጨት የሚበዛው መውደቅ ሊኖረው የሚችለውን እንቅስቃሴዎችን አለማረክ ቀለል ያለ ኤክሰርሳይዞችን ወክ ማረግን ብናዳብር ይመከራል ምንድነው ጥቅሙ ይሄን ኤክሰርሳይዝ ማድረጉ አይ አሁን ድካም አለው እርግዝናው ራሱ ቁጭ ማለት ትፈልጋለች ማረፍ ትፈልጋለች በዚህ የሚመጣ ጥቅም አለ እንቅስቃሴውን በማድረጓ እንዴ በጣም ብዙ ጥቅም አለው ብዙ ጊዜ እንደውም ይሄን ጥያቄ ካነሳሽው አይቀር ብዙ ጊዜ አንድ ስራ ላይ ያለች እናት ማተርኒቲ ሊቭን ተወስድና ቤት የመቀመጥ ያለ መንቀሳቀስ ነገሮች ይበዛሉ ማተርኒቲ ሊቭ መብት ነው አንድ ሰው ማተርኒቲ ሊቭን የሞሰድ መብት አለው ነገር ግን ያን ማተርኒቲ ሊቭ ምን ወስደው ቤት ለመቀመጥ መሆን የለበትም ማተርኒቲ ሊቭ ኢዝ ኖት ፊዚካሊ ከሆነ ከፊዚካል ኤክሰርሳይዝ ሊቭ ምናረግበት ነገር አይደለም መንቀሳቀስ አለብን በኤክሰርሳይዝ በማረጋችን የተለያዩ በሽታዎችን እንከላከላለን ሶ ለምሳሌ ኤክሰርሳይዝ በማረግ ከግፊት ጋር የተያዙ ነገሮችን እንቀንሳለን ስኳር ያለበት ሰው ለምሳሌ ከርግዝና ጋር ተያይዞ የሚመጣው ስኳሮች አሉ። እነዛን የስኳር በሽታ ራሱ የመጀመሪያው ምክራችን አመጋገብና እንቅስቃሴ ማድረግ ነው። ስለዚህ እነዛን እንቅስቃሴዎች በማድረግ ብዙ ነገሮችን አቮይድ እናደርጋለን ተጠቃሚ እንመክራለን አሁን ባልከው መሰረት ሌላው ነገር ኤክሰርሳይዝ ሲባል ይሄ እንዳልከው ግጭት የበዛበት ምክ የበዛበት ሳይሆን መራመድም ለ30 ደቂቃ መራመድም አንድ ኤክሰርሳይዝ ነው እናቶች ሊረዱ ይገባል እሺ ዶክተር ጥሩ ጥያቄ ነው ያለ የእናት በእርግዝና ወቅት ያለ የእናት ጤና የወደፊት የልጁ ጤና መሆኑ መወለድ ብቻ ሳይሆን አጠቃላይ ላይፍ እንትኑ ሁሉ አሁን እናት ስትረስ ትሆን ስትረስ ውስጥ በእርግዝና ወቅት አሁን ያለን አንድ ስፖርት ጥቅሙ ምንድነው ላልሽው አንደኛ እናቶች ሪላክስድ እንዲሆኑ ዘና እንዲሉ ዘና ካላለች በሰውነቷ ውስጥ ምን እንደሚል ዘና ስንል ጭንቀት ውስጥ ስንገባ ሰውነቷ ስትረስ ውስጥ ስትገባ ያንን ማኔጅ የሚያደርግበት የሆርሞናል ሪስፖንስ አለው ሰውነታችን ያ የሆርሞናል ሪስፖንስ ውስጥ በደም ውስጥ ይገባና ወደ ልጁ ይሄዳል ጭንቀት ባናኛው አሁን ለምሳሌ እናቲቱ ምትጨነቅ ምትሸበር ምትቁነጠነጥ ምትጨነቅ ከሆነ አባናኝ ሆርሞኖች አሉ እንዲያስ ያረጋጋት ይነበሩ እነዚያ ደግሞ በደም ስር ውስጥ ተጭኖ
ከግላንዶች ተሰርቶ ስለሚሄዱ የልጁ መድረስ አይቀርም። ስለዚህ አሁን የሚወለደው ልጅ ወደፊት ዲያቤቲክ ይሁን ኦቢኤስ ይሁን በካንሰርም በማንኛውም ተላላፊ ያልሆኑ በሽታዎች የመጠቃት እንትኑ አዳዲስ ጥናቶች ያሳዩትም ያለ በርግዝና ወቅት እናት የምታሳየው የኑሮ ስታይል ነው። አሁን አንዲት ሴት ቢያንስ 8 ጊዜ ክትትል ማድረግ አለባት የጤና ተቋም ጋር ሄዳ። በእኛ ሀገር ግን ከ40% ውስጥ አይበልጥም ይሄ ክትትል የሚያደርጉ እናቶች። በተለይ ደግሞ በገጠር አካባቢ ሪሰርቾችን ጥናቶችን እያየሁ ነበር። ከክልል ክልል ይለያያል። አዲስ አበባ 82% የሆነበት፣ ትግራይ 76% የሆነበት፣ ሶማሌ 8%፣ አፋር እንደዚህ በጣም ትንንሽና ቫሪ ያደርጋል። ግን እንዳጠቃላይ ሲታይ እኔ ባየሁት መረጃ መሰረት ሀገራችን ኢትዮጵያ በቅድመ ወሊድ የእርግዝና ክትትል ላይ ሰብሳሃራን አፍሪካ ከሚባሉት ባነሰ ሬንጅ ላይ ነው ያለችው። ያ ማለት ብዙ እናቶች ለክትትል ወደ ሆስፒታል ወይም ወደ ጤና ተቋም አይሄዱ። ምን ችግር አለው ይሄ በመሆኑ ምክንያት እንደማጠቃለያ ያነሳው? ልክ ነሽ። ይሄ የቅድመ ወሊድ ክትትል ከቅድመ እርግዝና ክትትል ጋር ተያይዞ የመጀመሪያውና ዋነኛ ጎሉ የእናቶችን ሞት መቀነስና የህፃናትን ኒዮኔት የሚባሉትን ጨቅላ ህፃናትን ሞት መቀነስ ነው። ያንን ደግሞ ምን ማድረግ ምን ይችላል? የኤንሲ ወይም ደግሞ የቅድመ ወሊድ ክትትላችንን በማስፋትና ተደራሽ በማድረግ ነው። ኢትዮጵያ ከዓለም ላይ አሉ ከሚባል በጣም ቁጥሩ በጣም ከፍተኛ ከሆነ የእናቶች ሞት ከሚመዘገብባቸው ሀገር አንዷ ናት። ያ ማለት 401 እናቶች ከ100,000 እናቶች የሚሞቱባት ሀገር ናት። ህጻናት ጨቅላ ህጻናት 33 ጨቅላ ህጻናት ከ1,000 በህይወት ከተወለዱ ህጻናት ውስጥ 33ቱ የሚሞቱባት ሀገር ናት። ይሄ ማለት አብዛኛው እናቶች በሶስት ዲሌይ ሞዴል፣ ያ ማለት ህክምናን የመጀመሪያው ዲሌይ ህክምናን ሲክ ባለማድረግ፣ ያ ማለት ህክምናን አለመሻት እና አለመሄድ ወደ ህክምና ተቋም አለመሻት ራሱ አለመፈለግ፣ ህክምና ደግሞ ሲሹ ሁለተኛው ዲሌይ ባለመድረስ፣ ህክምና ቦታ ባለመድረስ በትራንስፖርት ምክንያት ሊሆን ይችላል፣ በተለያዩ ኢኮኖሚክ በቦታ ርቀት በኢኮኖሚ ምክንያት ባለመድረስ የሚፈጠሩ የእናቶች ሞት አለ። ሶስተኛውና ደግሞ ሌላኛው ደግሞ ሰርድ ዲሌይ የሚባለው ህክምና ተቋም ደግሞ ከደረሱ በኋላ ከተለያዩ ምክንያቶች ህክምና ተቋሙ ብቁ ካለመሆን፣ እቃዎች ባለመሟላት፣ ከተለያዩ ምክንያቶች እናቶች ይሞታሉ። ያንን ሁሉ ዲሌይ የምናስቀርበት ፕላን የምናደርግበት፣ ለምሳሌ አንድ እናት ክትትል በምታደርግበት ወቅት ከምንሰጣቸው ህክምናዎች በተጨማሪ የትና እንዴት መቼ እንደምትወልዱላ ፕላን ይደረጋል። ያንን ሁሉ በማድረግ የእናቶችን ሞት መቀነስ እንችላለን። ስለዚህ ያንን ታርጌት እስካረግን ድረስ የእናቶችና የጨቅላ ህጻናትን ሞት መቀነስ ከሆነ ታርጌታችን የቅድመ ወሊድ ክትትልን አጠንክረን መስራት አለብን ብዬ አስባለሁ። በትክክል ዶክተር፣ ማጠቃለያ? አዎ፣ እንደ ማጠቃለያ ካልሽ እኔ ቅድም ያነሳሽው አንድ ኢሹ ነበረ፣ የፎሊክ አሲድ ሳፕሊመንት። ፎሊክ አሲድ መንግስት በተለያዩ የጤና ተቋማት ያቀርባል እና እዚያ የመጡ ሴቶች ይሰጣቸዋል፣ ይወስዳሉ ብለሻል። ግን ከዛ ውጭ ያሉት ከቅድመ ወሊድ ከወሊድ ለውሊድ ለመውለድ ስትዘጋጅ ፕሪኮንሴፕሽን ብሎ የነገረን ዶክተር ዮሴፍ በሱ ወቅትስ ያሉ ስል በእርግጥ በተለያዩ ፋርማሲዎች ቢገኝም ያን ወስዶ የመጠቀም ልምድ የለም ብለሻል። ስለዚህ እኔ እዚህ ላይ መልእክት ማስተላለፍ የምፈልገው የጤና ሚኒስቴር ነው። ይሄ ኢኮኖሚው መታየት አለበት። ይሄ አሁን ስናወራ የጤና ብቻ አይደለም፣ በብዙ ሀገር ላይ እዚህ ላይ ጤናማ ልጆችን ጤናማ እናቶችን አደረግሽ ማለት ኢኮኖሚካሊም በጣም ቫያብል ነው፣ ኢኮኖሚካሊም በጣም አዋጭ ነው። አንድን ጤናማ ልጅን ከሆስፒታል ምልልስ የማያደርግ እና ኢኮኖሚ ማለት አንድ ጤናማ ልጅ ተወለደ ማለት ጤናማ ሆኖ ያልተወለደ ልጅ እንግዲህ እናቲቱ ከተወለደ በኋላ ያለውን የሆስፒታል ምልልስ፣ እናቷ የእናቱን የስራ ጊዜ፣ በአጠቃላይ ኢኮኖሚውን የሚበላ ነገር ነው። ስለዚህ እዚህ ላይ ያለ ቅድመ ወሊድ ላይ እና እዚህ ላይ ጥንቃቄ ብናደረግ ኢኮኖሚካሊም እንዲሁ ከፖለቲካውንም ከዛ አንጻር ሲታይ ከጤናው ብቻ ሳይል ከኢኮኖሚው በጣም ኢኮኖሚካል ተጠንቷል እና መንግስት አሁን ለምሳሌ ማንኛውም ነገር ለመውለድ ዝግጁ የሆነች እናት ፎሊክ አሲድ የምታገኝበት ነገር ቢሰፋ፣ ምክንያቱም ግማሽ ልጭ ነው የሚሆን። አሁን ለምሳሌ እዛ ላይ ቀደም ብሎ ከዛ በፊት መሰራት ካለበት እንግዲህ ያ ልጁን ስታመጪው እናት
የራሷ ባንድ ቀን አይደለም ልጁ ሲረገዝ ጀምሮ አይደለም ሄዶ ጊዜ ወስዳለ ሰውነት ለመሰራት ዝግጅት ለመደረግ ልክ ማሳ ዝግጅት እንዳለው እናት ዝግጅት ስታደርግ ቀደም ብላ ነው ወሰድ ያለበት። ስለዚህ እነዚህ ሳፕሊመንቶች ማንኛውንም ለመውለድ የምትፈልግ ሴት የምታገኝበትን ቢያረግ ምክንያቱም አሁን ይገባኛል የኢኮኖሚ ጉዳይ ተብሎ ይመስለኛል አሁን ለምሳሌ እርግዙ ነው የርግዝና እንትን ያላቸው ብቻ የሚሰጣቸው እንደዚያ ስለሆነ ግን ኢኮኖሚው ከዛ በላይ ነው አገር አትራፊ ትሆናለች ማህበረሰብ አትራፊ ይሆናል። ስለዚህ እናቶችን እንደዚህ ሳፕሊመንቶችን እርግዝ ሲሆኑ ብቻ ሳይሆን ነፍሰ ጡር ከመሆናቸው በፊትም አክሰሱ ቢፈጠርላቸው ይሄ ነገር ቢታሰብበት ጥናት ቢጠና እኔ ኢኮኖሚካል ፊዚቢሊቲውን ቢጠናም አዋጭ እንደሚሆን እርግጠኛ ነኝ ልልሽ ነው ይሄንን ማለት እንፈልገው። አሪፍ ሐሳብ አንስተሃል ጥሩ ማጠቃለያ ናት። እዚህ ጋር ዶክተር ዮሴፍ ባለፈው ኒውራል ቲዩብ ዲፌክት ላይ ሰርተን ነበር አንድ ፕሮግራምና ካሉት ችግሮች መካከል ፎሊክ አሲድ በነጻ ይሰጣቸዋል ለእርጉዝ ሴቶች። አሁን ግን ይያልን ያለ ነውኛ ለእርጉዝ እርግዝናው ከመጀመሩ ከአንድ ወር ወይንም ከሶስት ወር በፊት ነው ፎሊክ አሲዱ መጀመር ያለባት እና ስትጀምር ብለናልና እርግዝና በፊት ሄደው ሲጠይቁ በነጻ ይሰጣቸው አሁን ፊድባክ እናቶች እየሰማ ነው በነጻ ስለማይሰጥ ገስተን ለመጠቀም እንገደዳለንና በነጻ ማለት አይደለም ገስቶ ሳፕሊመንት አይመውሰድ ባህሉ ማለት ቢኖራቸውም እኮ ባል ስላልሆነ አይወስዱም። አዎ ያችን ነውና ለጤና ሚኒስተር ማስተላለፍ የፈለገው ዶክተር ይሁን ያችን ሐሳብ ይመስለኛል አጠቃልልን አንተ። እስማማለሁ እኔ በዚህ ጉዳይ ላይ እስማማለሁ። አብዛኛዎቹ የከርግዝ ሴት ጋር ያሉ መድኃኒቶች ኤግዘምትድ ናቸው በእርግዝና ወቅት በነጻ የመሰጠት ልምድ አለ። ስለዚህ ስፔሻሊ ሪስክ ላለባቸው ከዚህ በፊት ያፈጣጠር ችግር የነበረበት ልጅ ለወለዱ መድኃኒት የተለያዩ መድኃኒቶችን የሚወስዱ እናቶች እንደዚህ ያፈጣጠር ችግር ሊያመጣ የሚችል ህክምና ያረጉ ያሉ እናቶች ካሉ እንደው ቢቻል በነጻ አድሬስ ማድረግ የሚቻልበት መንገድ ቢፈጠር ጥሩ ነው ባይ ነኝ። የእናቶች ጉዳይ ምንም አልነካነው ብዙ መሰራት አለበት። አይረንን ፎሊክ አሲድ አሁን ያልሻቸው አንስተን ብዙ የሚያሶራ ነገር አሁን ስለምግብም ካርቦሃይድሬት ፕሮቲን ምን ተሰድ ምን አለ ጊዜ ስለሌለን አልሸፈንምና ይሄ እናቶች እንደው ተባባሪያችን ሆኖ 3 አራቶችን ፕሮግራም ብንሰራ ይሄ ዩቲዩብ ላይ ስለሚሆን እናቶችን እንኳን ሲጠይቁን ይሄንን ተከታተሉ እንላለንና ዶክመንት ማድረግ ነውና ይሄንን ማህበረሰብ ችግር ይሄኔ ጤና ማህበረሰብ ይሄ ችግር የፓብሊክ ሄልዝ ኢሹ ነውና በዚህ ማድረስ እናደርጋለን እንደው ተተባበረናል ብዬ ያስባለሁ። በዚህ አጋጣሚ ቃል እንድታስገብልን በዚህ ቀደም ስናስገባ ስለነበረ ዶክተር እንግዲህ እንዳለው ብዙ ያልነካናቸው የመጀመሪያ ጊዜ ነው ከእናቶች ጋር በተያዘ እንደዚህ ያለ እርግዝና ጋር ያነሳ ነው ምናልባት ከፎሊክ አሲዱ ውጪ ማለት ነው እንደዚህ የማጸናጽ ስፔሻሊስት ጋብዘን ስናቀርብ። ስለዚህ ብዙ ሐሳቦች የሚነሱበት ኤሪያ ስለሆነ እንደው ተመልካቾች ፊት ቃል ትገባልናለ ዶክተር ቃል ገባል እና መሰግናለን። እንግዲህ ተመልካቾች እንዳያችሁት ነው ስለ ቅድመ ወሊድ የእርግዝና ክትትል ነበር ስናነሳ የነበረው። ቀጣይ ሳምንት በሌላ ርዕሰ ጉዳይ እንመጣለን። እስከ ሳምንት ቸርን ሰንብት።